በሻይ ሰዓታችን የምንወዳቸውን ድምጻውያን አርቲስቶችን እዚህ እየጋበዝን ከነሱ ጋር ቆይታ እናደርጋለን። የጠፉብንንም የጠፋችሁ እንላለን። ለዛሬ ግን በጣም የምንወዳት በተለይ ደግሞ በዘጠናዎቹ ጊዜ በጣም የምንወዳት የነበረች አንድ ድምጻዊት ጋብዘንላችኋል። ሞቅ አርጋችሁ ተቀበሉልን። ሃይማኖት ግርማን ሞቅ አርጉልን። ከረጅም ጊዜ በኋላ ነው ያገኘንሽና እንኳን ደህና መጣሽልን። እንኳን ደህና ቆያችሁ። ከረጅም ጊዜ እኔማ ለመጀመሪያ ጊዜ ያው በስራ ነበር በስራዎቿ ነበር። አሁን ጠፍተሻል ግን እንኳን ደህና መጣሽ። ማግኘታችን በራሱ በዘጠናዎቹ እንደነበረች ራሱ አይደል ያለን ምንድን ነው ሚስጥሩ? አቦተውኛ ያረር ሰው እንኳን ደህና መጣሽ ሃይሚ። እንኳን ደህና ቆያችሁ። ሃይሚን በተለይ በጣም በኦማሄሬ በሚለው ሙዚቃዎች ሙዚቃዋ በጣም ሁላችንም እናስታውስሻለንና በመጀመሪያ ግን የት ነው የጠፋሽብን? አለሽ ስማ፣ ከኛ ነው የጠፋሽብን ሙዚቃሽን እርቆናልና የት ነበርሽ? ምንም በቃ አልሰራው ሙዚቃ ቁሜ ነበር። በርግጥ ምን ያክል ጊዜ ሆነሽ የመጨረሻ ስራሽን ካወጣሽ ማለት ነው? አንድ 10 አመት ምናምን ነው። 10 አመት ከአስር አመት በፊት የወጣው ሁለተኛ አልበምሽ ነው ወይስ ሶስተኛ? አንድ ላይ ሶስት አልበም ነው ያለሽ። ያንቺ ለየት የሚለው የሷ የመጀመሪያውን አልበሟን እንደ አትቆጥሩም። ስትቆጥሩ ሁለተኛና ሶስተኛውን ነው የምትቆጥሩ። ምክንያቱም ማወቅ አፈልጉ ለምንድን ነው የመጀመሪያው ስራ የማይቆጠረው? ሙዚቃውንም በደንብ ሳይገባኝ ድምጽ ቴክኒኩም ሳይገባኝ ምናምን ስለሰራሁት እንደገና ያው እንደ ሙከራ ስለሆነና ብዙም አልተንትና አላለም። አላስደሰተሽም? የመጀመሪያ ማስደሰት ሳይሆን እንከኑ ይታያል። የድምጽ ልዩነት ራሱ በጣም አለው። በዛ ምክንያት እንደገና አልተሰማም። በቃ ብቻ 5000 ኮፒ ተሰራ። ብዙ አላስደሰተሽም? በደንብ አሳምሬ ሰራለሁ አልሽ፣ አስቀመጥሽው። ከዛ ኦማሄሬ ተለቀቀ። አገሩ በሙሉ ተናጠ በኦማሄሬ አይደል? እንዴት ነበር እሱ አልበም የተሰራው? እሱ ቆንጆ ነው የተሰራው። ማለት ያው በጣም ለፍቼ ነው የሰራሁት እና እሱ ጥሩ ነው አምኜበት። ያው ድምፅም ኤክሰርሳይዝ አድርገህ አባ ሁሉን ነገር እንትን ብዬ ተጨንቄ ነው የሰራሁት። እሱን ወደዋለሁ። በደንብም ተቀባይነት ያገኘሽበት ቆንጆ ስራ ነበር። እና ኦማሄሬን እንስማው አይደለ? እንግዲህ ዝም ብለን ኦማሄሬ ኦማሄሬ ከማለት ትንሽ እናስታውሰው እስኪ። ኦኬ። ፊቴ ብቅ ድቅ ነው ይላል ፍቅርህ፣ ያጨዋታ ቁም ነገርህ፣ የማረሳህ ወንድሜ ነህ፣ የልጅነት ልጅ ያኑረ ክንደ ብርቱ ጽኑ ፍቅርን እየሰነቀ፣ ውበት አለው ፍቅር አለው የደመቀ፣ አልረሳሁት ዜማ ፈለግኩ ስሙ ልቀኝ፣ ባንጎራጉር በክራሩ እንኳን ቢለቀኝ። ከዚህ ቀጥሎ ያለውን ግጥም ማለት በጣም አልችልበትም ነበርና ሁሌ ሲመጣ እሱ ነገር ነው አሁን ድረስ የሚያስታውሰኝና እንቅስቃሴዎችሽ ሁሉ ነገሩ በጣም ደስ ይል ነበረ። ወደ ልጅነት ጊዜሽ እስኪ እንመልስሽ። የሀረር ልጅ ነሽ። ሙዚቃን እንዴት ጀመርሽ? በተለይ እናትሽ በጣም ትደግፍሽ ነበረ። ስትዘፍኝ ሁሉ ትሸለሚ ነበር አሉ። ሀረር ነው የጀመርኩት። ህፃን ሆኜ በትምህርት ቤት ነው የጀመርኩት እና በቃ ከዛ በኋላ አማተር ገባሁ፣ ብራና የሚባል በትርፍ ሰዓት። እንደዛ እያለ ተቀባበል። ከዛ እያደገ መጣ ማለት ነው። እናት በመሸለም በደረቁ እንዳናደርግ ሻይን ጋብዛት አይደል? ዋናው ነገር ቤታችሁ መጥቼ ሻይ አትጋብዙኝ እንዳትይን። የሻያችንን አስተያየት ባሰጭ ነው የሚሻለው። ሙያ እንግዲህ እኔ አስተምሬ አልሳካልኝ ብሏል። እኔ ሰነፍ ተማሪ ነሽ እያልከኝ ነው? ሃይሚ ሁለት ልጆች አሏት እንደሰማሁት ከሆነ ኦማሄሬን ካወጣች በኋላ። ከዛም በኋላ ቃጀልና አጃ ያለቻቸው ልጆቿን ተብለሻል። አሜንና ማርያማዊት። ሁለት ልጆች አለሽ? የመጀመሪያው ስንት አመቱ ነው ወይም ስንት አመቱ ነው? አሁን የሃይ ስኩል ተማሪ ነው። 14 አመቱ ነው። 14 ሴቷ ሁለተኛ ክፍል ተማሪ ነች። 8 አመቷ ነው። እና አሁን ስለ አንቺ ፌመስነት ምናምን ሲሰሙ ምን ይሉሻል? ለምን አቆምሽ ምናምን ቀጥይ ምናምን አለሽ? ያው እንዲህ መረዳት ሲጀምሩ እኮ ኦልሬዲ እኔ ሌላ ህይወት ውስጥ ነኝ፣ ሙዚቃ ውስጥ አይደለሁም። እና ከዚህ በኋላ ነው
የገባቸው ያዳመጡ ዩቲዩብ ምንም ሲሰሙ ሊጠይቁኝ የሚችሉት እንጂ አላዩኝም። አይታችሁ አይደለም ተማ ያው ካያችሁ እናታችሁ አገሩን ያንቀጠቀጠች ፌመስ ነበረች አሁን ጠፍታ ነው። ሃይሚ በዛ ጊዜ በደንብ በተለይ ዘናዎቹ ላይ በደንብ ተቀባይነት ነበረሽ፣ በጣም ስራዎችን ሰርተሻል። ከዛ ባለፈ ግን ከኢትዮጵያ ወጥተሽ ደግሞ በጣም ብዙ ቦታዎች ላይ ተዘዋዙረሽ ሙዚቃዎችን ታቀርቢ ነበረ። ከአንቺ ሙዚቃም ባለፈ በሌላ ቋንቋ ሌሎች ሀገሮችንም ትሞክሪ ነበረ። አዎ ያው ሙዚቃችን አረብ ሀገር ስትሰሪ ብዙ ጊዜ ኦዲየንሶቻችን ኢትዮጵያውያኖችና አዚ አፍሪካ እመት ምስራቅ አፍሪካ እዚህ አካባቢ ያለው ሶማሊኛ ተናጋሪ፣ ኤርትራ፣ ሱዳን በቃ እዚህ ጎረቤታችን ያሉት ስለሆነ እዛ መተው የሚያዳምጡን የኤርትራ ዘፈን ዘፍናለው፣ ሶማሊኛ ዘፍናለው፣ ሱዳንኛ ዘፍናለው። አንዳንዴ ደግሞ ከስተመሮች እንትን ሲሉ ህንድኛም ዘፍናለው። በቃ ከስተመር የፈለገውን ዘፈን ዘፍናለው። የትኛው ይሻላል? ሶማሊኛ፣ ሱዳን፣ ህንድ ምረጡ። ቡፌ ያለው የሙዚቃ ቡፌ። የሙዚቃ ቡፌ እንዴት ነው? ሶማሊኛ ይሻላል። ሶማሊኛ ልስፈን። እዛ ህንደኛውንም አቆ ሰማ። አሁንም ታለ እንደ ፊልሙ የሶማሊኛ እዛ ከስተመሮቻችን እዛ ብዙ ጊዜ ወደ ምስራቅ ስትሆን አንተን ትግባባለህና ያገሬ ልጅ ምናምን እያሉ ሶማሊኛ ጋር በጣም ቅርበት ነበረንና ዘፈን አጥኚ ብለው ግጥም በስልክ እያጻፉኝ ነው የምዘፍነውና አንድ ባውለን በሱ እሱ ልስፈን። እሺ ሁሌ ከማደወቱ አሸኩ ደሬኒ የሁሊ ገመዳይ መርከስ ቶላክ ናደደ ዲግበሁ ደጌና ዳካር የሁ ማሃትኬ ዊ ዳደሄያ ሁሊ ለባዲግሌያ አሃ ኡመና ዱልጋስ የያ ኤጋደዌ ያዳዶ ሀያ ኤጋዱልጋል ታአሎ። ይህ ድምጽ አይደል እንደ ይናፈቀን የዘጠናዎቹ ናይንቲስ ኪድ እኛም ጋር መተውጭ ጨዋታ ነበረን። ከዛ ኮንሰርት አዘጋጁ። ኮንሰርቱ ላይ ተጋበሽ። ከዛም በኋላ እንደ መስራት አለብሽ በደንብ ተወጥረሽ ትያሽ አዲስ ስራ እየሰራሽ እዛ ላይ አይተው መስራት አለ ብለው ጎልደን ኢንተርቴንመንት እኔ እንደው ሙዚቃ አሁን እንደገና ግጥም ዜማ ፈልገህ ምናምን ምናምን እና እንደገና ጥሩ ብለህ የመምረጥ እንትኑ አላመንኩበትም እና በዛ ነው የተውኩትም መስራትም እንትን ያላለኝ እና ሁሉን እኛንን የምንሰራው አንቺ መስፈን ብቻ ነው ግድ ነው አሉ። ጎልደን ኢንተርቴንመንት እያሰራኝ ነው። ያው እኔ ሌላ ህይወት አለኝ፣ ሌላ ነው ኑሮዬ። ግን ያው አልፎ አልፎ እንዲወጣ ገባ በትርፍ ሰዓቴ፣ ቋሚ ስራዬ አይደለም። እንደዛ ነው መስራት። ስለዚህ አዲስ ስራ አለ አላ በቅርቡ ይደርሳል። በቅርቡ አልጓጓችሁም አዲሱን ስራ? እንዴት ነው ግን ስሜቱ? አሁን ረጅም ጊዜ ከዚህ ከሙዚቃን ከመስራት ወጥተሽ ነበርና ስትመለሽ ሌላ ነገር ነው የሙዚቃ ያሰራር ሂደቱም ከዛ ጊዜ የተለየ ነገር ይኖራል ብዬ አስባለሁና ምን አይነት ስሜት አለ? እንኳን የኖርሽበት ሙዚቃ አሁን ዓለም ቤትሽ ውስጥ ማምጣት የምችበት ጊዜ ላይ ነው ያለ ነው እና ወጣሁ በሚባል ደረጃ አይደለም። ከሙዚቃ አርቅም በጣም ሙዚቃ ወዳለሁ አልኩሽ። ስተኛ እንኳን ሙዚቃ ከፍቼ የሰማሁ ነው። በቃ ዩቲዩብ ላይ ነኝ። በቃ ትርፍ ሰዓቴ ዘፈን በጣም ነው የምሰማው እና አዲስ አትሆኝም። ያለውን ነገር የዘመኑንም ትረጃዋለሽ። ያለውን ነገር አዲስ አለው ነው። ሌላው በጣም ብዙ ሰው ይወድልሽ የነበረ እንደውም በጊዜው ብዙ ሲንግል ሙዚቃዎች ባልተጀመሩበት ጊዜ አንድ ሲንግል ሙዚቃ ነበረሽ እሽሩር 1996። እስኪ ስለሱ እናውራ። ማሉ አንድ ላይ ናቸው። አንድ ላይ ናቸው እና ሁለቱም በጣም ተወዳጅና በጣም ተቀባይነት የነበራቸው ሙዚቃዎች ናቸው። እና ስለ ሽሩሩ ንገሪን፣ እንዴት ዘፈንሽ? እንዴት ሰራሽ? ትንሽም በድምጽ ብታስታውሽ ደስ ይለኛል። ሽሩሩ አረብ ሀገር ድርሽ መጣሁና ዝም ብለን ክለብ ላይ የተሰራ የነበረ የድሮ የሰው ዘፈን ነበር። እሱን አሻሽለን ከጥበቡ ጋር ዘፈን ነው። ነጠላ ዜማ ተለቀቀ። ሲንግል የሚባለው በእሱ እንደተጀመረ ነው የነገሩኝ። የመጀመሪያ እስኪ ትንሽ መስማት አስፈልጉም። ሁሉ ጭንቅላት ተነቅነቆ ዝም ብትይ ውሸታሙ አፍህ በማር ተቀብቶ ወድሻለሁ ስላልክ ልቤ ተመክቶ ለእውነተኛ ፍቅር ነበረ ምኞቴ ሳይገባ አልቀረም ያመንከራተቴ እኔ ምን ላውራ ምን ልበል የፍቅር አምላክ የእጅህን ይስጥህ እሽሩሩሩ
ሽሩሩ ማለቴ ምክንያት ሆኖይ ማባበሊማ አንተ ለማጣቴ ዘጠናዎቹ ላይ ተመልሰን ቁጭ እንዳለ ድምጽም እንዳለ ሁሉም ነገር እንዳለ ነው አይደል? በአዲስ ስራ ደግሞ ብዙ ትውስታዎችን እና ያለን ለየት ያለ ስም አለሽ የቤት ስም? አዎ የድሮ የሐረር ልጅነት ስሜ ጆባ ነው የሚሉኝ። ትርጉሙ ምናምን እንዳጠይቁኝ አላቀ። አሁን እንደዛ ይጠራሻል ወይ ሳይሆን ሃይሚ ሆኖ? አዎ በሐረር ትልልቆቹ በድሮ ስሜ ነው የሚጠሩኝ፣ ጆባ ነው የሚሉኝ። ከሃይሚ በተለየ እንደውም ሱኛው ስምሽ ታወቀ? በስ ነው የምታወቀው ሐረር። እንግዲህ ሃይሚ በጣም የብዙ ሰዎችን ሙዚቃ ትሞክራለች ከራሷ አልፎ ማለት ነው። እንግዲህ አሰማችሁ አይደለ? የተለየ ከሶማሊኛንም ማሰምታናለች። ግን ወደ ሀገራችንን መልሳትና የአንድ ሰው ሙዚቃ ብናዘፍናት ቻሌንጅ እናድርጋት። በጣም ድምጿ ያምራል፣ ግን ደግሞ ከራሷ አስኬሉ ጭንፈትናታለን። የፈለግሽውን አርቲስት መርጠሽ ድምጻዊ መስፈን ትችያለሽ። ይሄን ካሸነፍሽ ተነስቼ ኩኪስ አስይዝሻለሁ። ሌላ ነገር ኩኪስ ልሸልማት ነው። በጣም የምትወጃት አርቲስት ብትዘፍኝ ደስ ይልሽ? አርቲስት ማነች? በልፍኛ አዳራሹ ያለሱ የለኝም ያለሱ የለኝም ባለም ላይ በሰንሰል ከበብ ሌላዋ ይረባኝም ሌላዋ ይረባኝም ሰዎች ሆይ የዘፈን ትርጉም አለ ላንቺ? ሙዚቃውን ስለምትወጪ ለማወደው። ሃይሚ እንግዲህ በ90ዎቹ ያገኘናት ዘጠናዎቹ መለስና የሆነ 90 ውስጥ ያለው መሰለኝ ተማሪነቴ ጊዜ ትዝ ብሎኛልና፣ አሁን አዲስ ሙዚቃ አንድ ሲንግል ነው እየሰራሽ ያለሽው፣ ግን በቀጣይ ከነጠላ ዜማሽ ባለፈ አልበም የመስራት እቅድ አለሽ ወይስ ምንድን ነው? ይሄንንም አስቤበት አይደለም አልኩሽ። አው መስራት መድረክ ላይ ያዩኝና መስራት አለብሽ ብለው ስላሉ ነው ያሰራው። ስትጀምሪው እንደዛ አይነት አሳውን ይሄኛውን ሲንግሉን በእነሱ ግፊት ነው የጀመርሽው፣ ግን ሙዚቃውን ስትጀምሪው ሲንግሉን መስራት ስትጀምሪ ይሄን ነገር ወደ አልበም ላሳድገው እንደሚል ነገር አለ? አይ እዛ ብዙ ጥያቄ እየመጣ ነው ማለት እንደዚህ ዘቀጣይ እንድንስራ እንስራ ያለ እየመጣ ነው። ግን ይሄን ልጨርሰው እስቲ። ግዴ ለምን ከጨረስሽ በኋላ አትጥፊ፣ አልበም እንጠብቃለን። ማስታውስ ሃይማኖት ግርማ ባል ከማስታወሳቸው ነገሮች ውስጥ አንዱ ለአትሌቶች የሰፈራችሁ ዘፈን ነበረ። ሰብሰብ ብላችሁ አንድ ላይ እዛ ላይ እንደውም ለየት የሚለው አይንሽ ለየት ይላል። አሁንም አለ ነገር ግን እዛ ላይ እንደዚህ ነው የሚንከባለለው። አሁን ቀንሷል እንደውም እና ነው እዛ እንደ አስባ አሸንፈን ነበር። ቀረጻው ነበር ኢቲቪ ስቱዲዮ ነበር የተቀረጻችሁት። በጣም ደስ የሚል ስራ ነበረ። ከዛ አስማሉ የሚል ስራሽን ደግሞ ብንሰማ ደስ ይለኛል። በጣም ተወዳጅ ስራ ነበረ። አስማሉ አስማሉ አሲዘው መጻፉን በቃሉ አስማሉ አስማሉ ሆን ብለው መውደዴን ገደሉት አስማሉ አስማሉ ግን እንደምወድህ ያውቃሉ አስማሉ አስማሉ የማናት ዘረቢስ ድሃናት ያሉ በንዋይ መንዝረው እኔን ትቅራሉ ደረጃ ቢስከንት ወፍ ዘራሽ ያሉ በቃ ከኔ ለዩ ፍቅሬ ከኔ አስጣሉ እድሌ ነው ተፈትኜ ከሰው ካነስኩ ተመዝኜ በቃ ይሁን ችየው ልጽና ማለፍ ካልቻልኩ በፈተና ማለፍ ካልቻልኩ ደብተር የታለ? ሃይ ስኩል የመሰለኝ ነገር ትምህርት የልትሄድ ነው አይደል? በዘጠናዎቹ በጣም ከምንወዳቸው አርቲስቶች መካከል እንግዲህ ሃይሚን ጋብዘን ሻይ እየጠጣን ጥሩ ጊዜ እያሳለፍን ነው። በአንቺ ጊዜ ያሉትን ድምፃውያን ከአንቺ በፊት የነበሩትን አሁን ኢንዱስትሪ ላይ ያሉትን ትንሽ ይከብዳል አውቃለሁ፣ ግን እንዲያው ጥሩ ጥሩ ነገራቸውን ብትነግሪኝ። በተለይ አሁን እሺ፣ ያው በከባድ እንትን ውስጥ ነው ያን የመሳሰለ ስራ የሚሰራው ከስቱዲዮ ጀምሮ ምናምን፣ ግን እስካሁን የሚሰራ ነገር ትተውልናል። በጣም አሪፍ እንትን ነበር። ለእኛ ጊዜ ደግሞ ቀለል እያለ መጣ። አጋጣሚ ደግሞ ሙዚቃ መደመጥ እንትኑም አሪፍ ስለነበረ ያው በሞራልም ጥሩ ስራ ነበር። አሁን ደግሞ በጣም አድካሚ ነው ስራው። የካሴት ያህል ነው አንድ ዘፈን የሚሰሩት እና የሚወጡ ዘፈኖች እንደ ካሴት ነው ሜዳ እንትኑ እየያዙት ያሉት። አንዳንድ ዘፈን ያው ብዙ እንትን አለ ነጠላ ዜማ ይወጣል። በዛ መሀል
በጣም ጥሩ ጥሩ ዘፈኖች እየሰማን ነው። በሱ ነው እኛ የምንዝናናው አሁን። ያ በእናንተ ጊዜ ብር አልነበረም? አሁን ግን በደንብ ብር አለ። አይ ከተሰራ አለ በእኛ ጊዜ ነበረው በደንብ። ኦማይሬ ስንት አስገኘ? ነው አይ ብዙ ሙዚቃ የምትመነዝረው ክለብ ትሰራለህ፣ ኮንሰርት ትሰራለህ ማለት በቃ በለፋህበት ልክ እድሉ አለ። ሃይሚ እንግዲህ ከኦማሄሬ አልበምሽ የአልበም መጠሪያ ከመሆን አልፎ ደግሞ ለጌቱ ጌቱ ኦማሄሬ አሁን ድረስ ጌቱ ኦማሄሬ ነው አይደል የምንለው በብዛት እና የሱ ስራ ነው። እንዴት ነበረ ከጌቱ ጋር የነበራችሁ ትውውቅ? ዘገጣሚ ያው ተፈልጋለች ዘፈን መድረክ እየሰራን በትርፍ ሰዓት ጥናት ነው ለሊት ያው ረጅም ሰዓት ስለምንቀመጥ ግጥም የሚሰሩ ልጆች እዛ ይመጣሉ አጋጣሚ በቃ እዛ የውትና ሲያሰማኝ ሶስቱን ዘፈን ወሰድኩት ከሱ ላይ ካልበም ሶስቱ ሙዚቃ እሱ ነው የሰራው በቃ ወደድኩትና እዛው ነው ለዛ ነው ያሰማኝ ሶስቱ መርጬ ወሰድኩ። ሶስቱም ቆንጆ ቆንጆ ናቸው አጋጣሚ ወዳቸዋለሁ እኔ። አሪፍ ስራ ነበረ። ረጅም ጊዜ ስራ ሰራችሁ ከዛ ጠፋችሁ። አሁን ከእንደ አዲስ ከእንደ ፋሽን ሁላችንም ልብስ ከጌቱ ጋር አልጠፋንም። ጌቱ ማለት ጌቱ ዜማ ዘፈን በጣም እንድሰራ ይወተውተኛልና ቤትም ይመጣና እኔ ጋር አንዳንዴ ዘፈን ቁጭ ብሎ ይሰራል። እኔ ስሜያት ይችል ይለኛል አቦተወኝ እኔ አልሰማም አልሰራም እለዋለሁ። ከዛ ደግሞ ሁሌ በቃ እየመጣ በጣም ነበር እንድሰራ ዜማ የሚያስመረጠኝ እና አልተረንትን አላልንም። እናንተ ተጠፋፋችሁ ያው ከኛ ተፋፋችሁ ነው አይደኛችሁ ማልሰራው እንጂ እሱ ይሰራል። አዎ እሱ እየሰራ ነው ያለው። በነገራችን ላይ የገና በዓል ኢቢኤስ ቴሌቪዥን አዘጋጅቶት በነበረው ላይ ተሰባስባችሁ ነበረ። ዘጠናዎቹ በተለይ ያን ጊዜ የሚያስታውሱ በጣም ቆንጆ ጊዜ ነበራችሁና አንድ ላይ ስትሰባሰቡ የነበረው ስሜት እንዴት ነበረ? በዓሉን ራሱ በጣም መለስ አርጋችሁን ቆንጆ በዓል እንድናሳልፍ ነበር ያረጋችሁን። በጣም ነው ደስ ያለኝ። እንትን ነው ማለት ያው አንገናኝም ብዙ ከልጆቹ ጋርና ያው ጌቱ ነበር የምንገናኘው ቤት መጡ እድጌቱ ዲምቢ መጡ ቤት ብቻ። ከዛ እንደዚህ ነው ማስታወሻ ምናምን ሲሉኝ ገና ደስ አለኝ ማለት በቃ የሆነ እንደ ኮንሰርት አይደለም ምናምን ሲሉ በጣም ተናፈቀኝ እኔ ራሱ ገባሽ። እና በቃ እሺ ብዬ ደስ ብሎ መጣን ደስ ብሎ እንሰራን እኛም ደስ ብሎን ባሉን አብረን ያሳለፍን እኛም አሸዊና ሆኖልናል። እውነት ነው። ሃይሚ እንግዲህ ከሙዚቃ ውጪ ሃይሚን ምን ያዝናናታል? እኔ የሚያዝናናኝ ፈን የሆነ ነገር ወዳለሁ ከእንስሳት ጋር ማሳለፍ ደስ ይለኛል። ቤቴ እርግቦች አረባለሁ ብዙ እርግቦች አሉኝ። እንዲው እንስሳ መንከባከብ እንዲ ውሾች ምናምን እንስሳ እንከባከባል በትርፍ ጊዜ በጣም ከእነሱ ጋር ነው የማሳልፈው። በቃ ብዙ ሰዓት ከእንስሶች ጋር አሳልፋለሁ። እንስሳ አረባለሁ መዝናኛዬ ማለት ነው። ምግብ ላይስ እንዴት ነሽ? ምግብ አልመርጥም። እንደማለት በደንብ ትሰሪያለሽ? ቤት ውስጥ እንዴት ነው ጉድ ጉድ ማለት? በእውነት አንድ ቀን መጣን እሱን እንቀምሳለን። ችግር የለም። በተለይ ወደ ሀረር ላይ የተለመዱ ምግቦችን መጣን እንቀምሳለን። ችግር የለም። እሱ ችግር የለም። በዘጠናዎቹ በብዛት ገጠመኝ ምናምን አይጠፋም እንዲያው የነበረውን ነገር ያስታውሰናል። እባክሽን አንድ እንኳን ብዙ ይኖርሻል እንዲያው አንድ በዘጠናዎቹ ሳይሆን ገጠመኝ ያው እንትን እኔ ማለት እንዲህ አሜሪካ ነው ገጠመኝ ያለኝ ከጓደኞቼ ጋር እንዲህ ስንዝናና እንዲህ ቀን አሜሪካ ጫካ ምናምን አለው ቀን ላይ ለመዝናኛ እና ከሀገሩን የምወደው እሱን ነው እና እንዲህ እየተዝናናን እየሄደን ስለ ግል ህይወትሽ የለም ስለምትወጂው ሰው ምናምን እያወራን ከአንድ ጓደኛ ጋር አወራልኝ። ማታ እንውጣ እራት እንብላ ምናምን ተብሎ ስንወጣ ልጅቷን አሳየኝ። ከዛ ምግብ ቀርቦ እየበላ መጣች። ይወድሻል በጣም ብዬ ማለት እኔ ነገሩን ላቀልለት ነው ስናገር ልጁ ትን አለው። ከዛ የሚል ነገር ስሰማ አስረዳት እንጂ ወደ አቀል እዚህ ጋር በቃ ጨርስ አልኩት። አቀል እዚህ ጋር ጨርስ ጥሎት ሄደ ሽንት ቤት ገባ። ከዛ በኋላ ቤት እንደወጣ አላቅም ሄዷል። መንገድ ተገናኘን ማለት ነው። በሌላኛው ቀን ነዋ እንወጣ በቃ ፈታ እንበል እንጨፍር ብዬ ስላቸው ሜክሲኮ ቤት ወሰዱኝ። አይ ሜክሲኮ ቤት ነው ምን ይገባኛል፣ አቦ አባሻ ቤት ወሰዱኝ አልኳቸው። ከዛ ደገሙኝ ሜክሲኮ ቤት ምንድን ነው ለምንድን ነው እዚህ መታመጡኝ? ናታል እስቲ በስፓኒሽ ይወድሻል በያት አብሻ ሚስጥር እንዳላወጣ ይወድሻል በያት በስፓኒሽ እኛ አሉ ሚስጥር እንዳታወጭባቸው ነው አሁን ብለው ገጠመኝ። ያስና ሜክሲኮ ቤት እንደጨፈርኩ አበሻ ቤት ሳልሄድ ሀገር የገባው አልወስድ ብለውኝ ቀድመሽ ተናገርሽበታታል። አሀ ልክ እኮ ነው የተናገርኩት። ሀ ቀን እኮ እሱ ተደውኳል እኮ አላጫወተኝም። እኮ ታዲያ ሲነገርም አለው እኮ የለምም ስጠይቅ ሁሉ መልስ አይሰጥም ገባ። እና ይህን ልጅ ካረዳሁት ምንድን ነው ልጅቷ ፊቴ ቆማ እሱ ቆሞ ንገራት አልኩት። ትን ብሎት ሄደ። ከባድ ነው። ይኸኛው ብቸኛው ሳይሆን አይቀርም የፍቅር አጠያየቅ ለየት ያለ ነበር።
በጣም ከባድ ነው። አሁን እንደ ፋሽን ሆኖ የዘጠና ጊዜ ልጆች ምናምን ሲባል ተውስታዎች ከእንደገና ልክ እንደ ፋሽን እንደ አዲስ እየተወራ ነው። ብዙ ነገር እያየን ነው። ልጆቻችንም ያቁትን ሁሉ ወላ የትንኳስ ምናምን ይሄ ምንድነው ይሉሻል ልጆች። በጣም ደስ ይላል። ወላ እየመለሱን እኮ ነው። በጣም ያለመለሙን ነው። በኦማሄር የሚል ሰንደል ራሱ በወጥቶ ነበር አይደል? ባንቺ ጊዜ አላሁንም አላሁንም ገበያ ውስጥ አለ እንዴ ሰንደል? አሁንም አለ። ፈልጋችሁ ያዙልኝ። አራ አለ በየሱቁ ሰንደል ይዘህ መምጣት ነበረብን ዛሬ። በጣም ደስ የሚል ቆይታ ነው ያደረግነው። እኔም ደስ ብሎኛል። አመሰግናለሁ ስለመጣሽ። አመሰግናለን። አዲሱን ስራሽን ግን በጉጉት ነው በጣም የምንጠብቀው። አይ ጥሩ ነገር ነው። አሪፍ ስራ ነው። ቆንጆ ቆይታ ነው የነበረን። ለመሰነባበቻ አንድ ሙዚቃ እንስማና ከዛ እንለያያለን አይደል? በጣም አዎ። ምረጧ ምን ይሻለናል? ምረጡ ማን ቀደም እንደነ ያልከው ምረጧ። እሺ እጁን አውጥቶ ነው። ባለጋሪ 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 ንብረት አለ እንዴ? እሺ ድክምክም ማለጋሪው ጋሪው እንደ ፈረሱ ጀበልጋሜ ጀበልጋሜ ፈጥኜ ልድረስ ከሱ ይኸው ፍቅሩን ብሎ ልቤ ካመረረ ስንት ጊዜ ውንቅልፍ ባይኔ ላይ ከዞረ ባይኔ ላይ ከዞረ እፎይ እስክንረር ከፍቅሩ በረሃ የሚበላው ቀርቶ እኔ አልቀምስም ውሃ እኔ አልቀምስም ውሃ አይን አይኑን አላየ ወይን ከጅ አልገባ ትውልዴ ሀረር ላይ ንሮ የአዲስ አበባ ንሮ የአዲስ አበባ ከዚራ ነው ቤቴ ከዚራ በሎ ቤቴ ከዚራ ነው ቤቴ ከዚራ ቤቴ ድሬ ላይ ነው ቤቴ ከፊራ ነው ቤቴ ሀረር ላይ ነው ቤቴ ትውልዴ እድገቴ። የድሬዳዋ ልጅ መሆን አማረኝ። እባካችሁ አድርጉኝ። ፈረሱ ብቻ ነው የደለው እኮ እዚህ ጋር። በጣም እናመሰግናለን። አዲሱን ስራሽ እንጠብቃለን። እኔም ስላገኘኋችሁ ደስ ብሎኛል። አመሰግናለሁ። ከህዝብ ስላገናኛችሁኝም ከወገኖቼ በጣም አመሰግናለሁ። አሪፍ ጊዜ ትቀጥለው እንዴት ነው? እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።